እነኝን ይዞ የተገኘ ተማሪ ለየወረዳዎች የተላኩ እንትኖች አሉ። እነኝን ይዞ የተገኘ ተማሪ ስልክ ይዞ አንድ ተማሪ ቢገኝ ስልኩ ይቀማል አይደለም እናወራው። ፈተና አይፈተንም። በቃ ከዚህ አመት ፈተና አይፈተንም። አንተ ቆሻሻ ሰው ነህ አንተ ቅማላም ሰው ቡቲ ቆሻሻ ቆሻሻ የመጨረሻ ቆሻሻ ሰው ነህ። ኦኬ ዲር ሰር እሺ ድቡ ሰውዬ ላስት ታይም ዩ ኦል ፌሊንግ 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 12 ስቱደንትስ ዊ ሳይ ጸጥ ዘ ሰከንድ ታይም ዩ ጎ ዘ ዩኒቨርሲቲ ስቱደንትስ ኦል ቴስቲንግ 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 ኖ ወርኪንግ ሲቲንግ ኢዝ ዲንጋይንግ ኦኬ ኦኬ ዊ ሳይ ፎር ዘ ሰከንድ ታይም ኤንድ ዊ ሳይ እህ ፎር ዘ ሰርድ ታይም ዩ ካም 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 ኤንድ ሳይ ዩ ዊል ለርን ዋን ግሬድ ቱ ኢየርስ አንድ ክፍለ ሁለት አመት ትማራላችሁ ሪሊ ቴኬር ዩኒዮን ኬር ዩኒዮን ኬር ብራኑ ጸረ ሙስሊም ነው ይላሉ የእንትን ባንክ ወለድ ነጻ ባንክ አይወድም ይላሉ ሂጃብ ማድረግ ይከለክላል ይላሉ ይሄን ደግሞ የሚሉት ሁሉ ግዜ ምርጫ ሲቀርብ ነው ሌላ ግዜ አይሉ ሌላ ግዜ ሰላም ናቸው ከኔ ምርጫ ሲቀርብ ይሄን የሚያረጉት በመዋሸት በማታለል ሙስሊሙን ማህበረሰብ እንደ ሌሎችታችን ነጻነት ከመፈለግና በነጻነት መኖርን እንደማይፈልግ አድርገው በውሸት ሐራም በሆነ ነገር እንደ ሙስሊም ሃይማኖት ውሸትን ሐራም የሚያደርግ የለም። በሐራም ውሸት በሆነ ነገር እኛ ማኒፌስቶ አለን። ስንመረጥ ምን እንደምናረግ በማኒፌስቶአችን ላይ ጽፈናል። ፕሮግራም አለን። አሁን ለእናንተ ምነግራችሁ እንዳይመስላችሁ እንዴት ይሄንስ ቅርጽ ሊይዙ ቻሉ? የሰው ፊት የሰውና የፈረስ አይነት ቅርጽ እንዴት ሊይዙ ቻሉ? በተለያዩ ዓለማት ብትሄዱ ስለነዚህ ሰውና ፈረስ መሰል ዝርያዎች ያገጣጥም ከህሉሃው አይታወቅም ሰው መገናኛው እኔ ፐርሰናል የሆነ ወቀሳ ማንንም ላይ ለማድረግ አልመጣሁም። ኤሪትሪያ በረሃ ላይ ብረት ይዞ ኮማንደር ነኝ ብሎ ሲያዋጋ የነበረ ሰው አምጥተህ ትምህርት ሚኒስትር ስትል ትምህርት እንደወደቀ አቃኛ አውቀዋለሁ። እናንተ እንደፈለጋችሁ የሽምቅ ውጊያ
ሳዋጋ ከረምኩ የሚል ሰው የትምህርት ሚኒስተር ምናደርግ ሰዎች ነን። እስቲ ወደ ኋላ እንመለስና በአጼ ኃይለ ሥላሴ ጊዜ የትምህርት ሚኒስተር እነማን ነበሩ? ህይወትን ደጅ እንኳን ብናውቅ እንደሚፈርስ አንድ ቀን አንድ ቀን ቀድሞኛ ሞት የሚሞት ነበረ ሳይቀድመኛ። አረሳህም ጓዴ አረሳህም ጓዴ ወዳጄ ሌዲባ ምን አጠፋው ምልሁ ወርስላ አላውቀውም ማሪ ነኝ ያል ገፋዬ የምታው ቆማሰዶ። አረ ብራኑ ነገር ሮስት አርግልን ፕሊስ። ይሄ ተማሪዎች ኮመንት ነው። እሺ ሁላችሁም አንዴ ባዮ ላይ ግቡና ዩቲዩብ ቻናላችንን ሰብስክራይብ አድርጉ። ወደ ሮስት ምንድነው ብራኑ ነገር ማርጓችሁ ነው? 12ኛ ክፍል ተማሪ ነው እሱ። ምን ያላ አረጋናል? እስቲ ወደ ነገር በሉ አንተ ራስህ እስቲ ይሁ ነገር እንዳታልፉ 12 አይነት ኮድ አወጣሉ። በፈተና 12 አይነት ኮድ አወጣለ እና ምን ልላችሁ ፈልጌ ነው ብራኑ ነገር ቀንቶ ነው ለምትደሱ 12ኛ ክፍል አልተማርማ አቅም ዝምብ አገብራድ ኢን ላንድ ጂቶ ዲን ፋን ክሪቲካል ኢን ስካም